ሰላም የኢትዮ ዳታ ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እንግዲህ ሰብስክራይብ በማድረግ ላይክ በማድረግና ኮሜንታችሁን በመጻፍ አብራችሁን ሁኑ። ጥያቄዎች ኖሩናል። የእንቆቅልሽ ጥያቄዎች ወደሱ እንሂድ። የመጀመሪያው እንቆቅልሽ ጥያቄያችን ጋር እንሂድ። ጥያቄ ቁጥር 1 ማን ነው መድኃኒቱን የቀየረው? ጆን ሆዱን አሞት ሐኪም ቤት ቢሄድ ዶክተሩን በትክክል ካከመው በኋላ መድኃኒት አዘዘለት። ግን መድኃኒቱን ከመቀበሉ በፊት የሆነ ሰው መድኃኒቱን ቀየረበትና በማይሆን መድኃኒት ምክንያት ራሱን ስቶ ወደቀ። ፖሊስም በዚህ ሐኪም ቤቱ ስተት 3 ተጠርጣሪዎችን ለቃለ መጠይቅ አዘጋጃቸው። የመጀመሪያው ዶክተሩ ነበር። እሱም በቃለ መጠይቁ ታካሚውን ከቀኑ 3 ሰዓት ላይ መድኃኒት ሲያዝለት ብቻ እንደነበረ ተናገረ። ሁለተኛው የሐኪም ቤቱ ጽዳት ሰራተኛ ነበር። እሱም ታካሚውን ከሰዓት በኋላ መሬት ላይ ወድቆ እንዳየ ብቻ ተናገረ። ሶስተኛው ደግሞ የሐኪም ቤቱ ነርስ ነበረች። እሷም ለታካሚው ከቀኑ 2 ሰዓት ላይ መድኃኒቱን ስትሰጠው እንዳየች ብቻ ተናገረች። ታዲያ ማን ነው የዋሸው? 10 ሰከንድ አላችሁ። የዋሸችው የሐኪም ቤቷ ነርስ ነበረች። ምክንያቱም ሐኪሙ ማለትም ዶክተሩ ለታካሚው 3 ሰዓት ላይ ነበር መድኃኒት ያዘለት። እሷ ደግሞ ሰጠሁት ያለችው 2 ሰዓት ላይ ነው። ስለዚህ የዋሸችው እሷ ናት። ጥያቄ ቁጥር 2 በአመት ውስጥ አንድ አይነት ምግብ ብቻ እንድንመገብ ቢፈቀድስ? ሌላ የሌለበት አንድ አይነት የመረጥነው ምግብ ብቻ ብንመገብስ? ይህ ማለት በአጋጣሚ በምትኖርበት ሀገር የረሃብ ችግርና ሌሎች ተያያዥ ነገሮች ቢመጡና በአመት አንድ ሰው አንድ አይነት ምግብ ብቻ ነው የሚበላው የሚል ህግ ቢወጣ ከሚሰጠው የምግብ አይነት ውስጥ ምኑን ትመርጣላችሁ? ምርጫ አለ። አንደኛው ፓስታና ዳቦ፣ ሁለተኛው ስጋና ብሮኮሊ፣ ሶስተኛው ሩዝና ባቄላ። የትኛው ምግብ ትመርጣላችሁ? 10 ሰከንድ አላችሁ። ሩዝና ባቄላ ያለ ትክክል ነው። ምክንያቱም ፓስታና ዳቦ እስከርቪ የተባለ የቫይታሚን ሲ እጥረት ይመጣል ይላሉ ሐኪሞቹ። ስጋና ብሮኮሊንም ደግሞ በተደጋጋሚ በመብላት ፋት ስለሚበዛበት አጥንትን ይጎዳል። ስለዚህ መልሱ የሚሆነው ሩዝና ባቄላ ነው። ከሩዝና ባቄላ የምናገኘው ወደ 9 አይነት ንጥረ ነገሮችን ይዛል ይባላል። እንዲሁም ደግሞ ቫይታሚን ሲ በውስጡ ስለምናገኝ። ወደ ሶስተኛው እንቆቅልሽ ጥያቄያችን እንሄዳለን። ከሁለቱ ማን ነው አሪፍ ጸጉር ቆራጭ? በአንድ ጸጉር ቤት ውስጥ ጸጉራችሁን ለመቆረጥ ብትገቡና ሁለት ጸጉር ቆራጮች ቢያጋጥሟችሁ በማየትና በማስተዋል ብቻ የቱን ትመርጣላችሁ? የመጀመሪያው ጸጉር ጎፈሬ የሆነ፣ ሁለተኛው ደግሞ በትክክል የተቆረጠ፣ የትኛውን ትመርጣላችሁ? 10 ሰከንድ አላችሁ። ጎፈሬ ጸጉር ያለውን ያላችሁ ትክክል ናችሁ። ምክንያቱም ያኛውን አስተካክሎ የቆረጠው እሱ ስለሆነ። የኢትዮ ዳታ ቤተሰቦች እንደተለመደው ሰብስክራይብ በማድረግ ላይክ በማድረግና ኮሜንታችሁን በመጻፍ ተሳታፊ ሁኑ፣ ቤተሰብ ሁኑ። እናመሰግናለን።